ሰላም ጤና አስጥልኝ የተከበራችሁና የተወደዳችሁ ውድ የቴሌግራም ቲቪ ቤተሰቦች ደስ ናችሁ? ለሙስሊም እህትና ወንድሞቼ ረመዳን ከሪም በያሉ በአሉ የሰላም የጤና የፍቅር የመተሳሰብ ይሁንላችሁ። መልካም ጊዜ መልካም ቀን እያልኩኝ ወደ ቪዲዮ ሄዳለሁኝ። ዛሬ ይችላልችሁ የመጣውቲ ስለ ህዋት አጭር ጽሑፍ ይችላልችሁ መጥቻለሁ። የፌደራሊስት ሊቀመንበር የነበሩት እሳቸው የተናገሩት ከሳቸው ኢንተርቪው የወሰኩትን ጽሑፍ ነው። አጥራ ረግ ይችላልችሁ መጥቻለሁ። ከመጨረሻው አብራችሁ ይሁኑ። እኔ ህዋት በአሁን ወቅት ጣር ውስጥ የገባ ይመስለኛል። በሁለት መንገድ እየተሳለ ሰይፍ መሃል የቆመ ነው የሚመስለኝ። የሚያመጡት ሐሳብ ሁሉ መልሶ የሚበላቸው እንጂ እድል የሚሰጣቸው አይደለም። ከጥፋታቸው ተምረው አይመለሱም። ከዚህ በኋላም ይመለሳሉ ብዬ አላምንም። በተአምር ግን መልካምነት ቢመጣ ለትግራይ ህዝብም የሚበጅ ስለሆነ ጥሩ ነው ባይ ነኝ። በነገራችን ላይ ህወሀትን አንድም ቀን ከትግራይ ህዝብ ጋር አይቼው አላውቅም። የትግራይ ህዝብ የሚከበር የኢትዮጵያ ታሪክ መሰረት ነው፣ የአክሱም ታሪክ መሰረት ነው። ኢትዮጵያዊነትን ከማንኛውም ህዝብ ላይ የሚመለከት ነው። ለኢትዮጵያዊነት ያላቸው ቀናዊነት ከፍተኛ ነው። ህወሀት አሁን ላይ ዝም ብሎ አንድ ታምር የሚጠብቅ ይመስለኛል። አሁን ያለበት ሁኔታ ሆነ የጫካ ታሪክ የሚያሳየው ድርጅቱ ራሱ መቅሰፍት የሚደርስበት መሆኑን ነው። ይህንን የምልሽ ግን በትግራይ ክልል ህዝብ ለይቼ ነው። ህገ መንግስቱ እኮ የክልልም ሆነ የአገር አቀፍ ምርጫ ማካሄድ የሚችለው ምርጫ ቦርድ መሆኑን ይደነግጋል። ስለዚህ ለምርጫ ቢካሄድም ውጤቱ ተቀባይነት የለውም። የተመረጡ ሰዎች በማዕከላዊ መንግስት ቦታ አይኖራቸውም። ለእነዚያ ሰዎች የሚላክ በጀት አይኖርም፣ የሚከፈልም ደሞዝ አይኖርም፣ ምክንያቱም እውቅና የለምና። ህወሀቶች ግን ይህንን ነገር ከግምት ውስጥ አስገብተውታል ብዬ አላስብም። ይልቁንም የምርጫ መራዘም ከማንም በላይ እነሱን ነው የሚጠቅመው ባይ ነኝ። ምርጫው ሲራዘም የእነሱም የስልጣን ጊዜ ይራዘማል ማለት ነው። ይህ አንድ መውጫ በር ነበር፣ ግን ይፈሩታል። በጎ መስሎ እንዳይጎዳቸው ይሰጋሉ። አሁን ላይ የትግራይ ህዝብ እየተነቃነቀ ነው። የወረዳ ጥያቄ በብዛት እየተነሳ ነው። ከአድዋ አመራር ሊሾምልን አይገባምም እያሉ ነው። ወጣቶች በሰበብ እየተገደሉ ነው። እነዚህ ሰዎች የትግራይ ህዝብ ጎትቶ ያወጣል የሚል አጣብቂኝ ውስጥ ያሉ ቡድኖች ናቸው። ምክንያቱም ህወሀት እንደ ፓርቲ አለ ለማለት ይቸግረኛል። አሁን ያለበት የጣር ጊዜ ከሞት የሚያድናቸው አይመስለኝም። ቀናትን ይቆጥራሉ እንጂ አሁን ላይ ከኢትዮጵያ ትርምስ አንድ ነገር ይወድቅልናል የሚለው ቀቢጸ ተስፋቸው እውን ይሆናል ብዬ አላምንም ላይ ናቸው። ይህንን የሚሉት ሰዎች ራሳቸው ህገ መንግስቱን ሲጥሱ እኮ በተደጋጋሚ ተመለክተናል። ለምሳሌ በኢትዮጵያ ህገ መንግስት አንቀጽ 103 ላይ በአስር አመቱ የህዝብ ቆጠራ መካሄድ እንዳለበት ይደነግጋል። እንደ አጋጣሚ ሆኖ የህዝብ ቆጠራውና የ1997 ምርጫ አንድ ላይ በመዋሉ ህወሀት ወይም ኢህአዴጎች ሁለቱንም አንድ ላይ ማካሄድ አይቻልም በማለት የህዝብ ቆጠራውን ዘለውታል። ያን ሲያደርጉ እኮ የህግ መንግስት ትርጉም አልጠየቁበትም። ለነገሩ አምባገነን ስለሆኑ ማን ይጠይቀናል ማን ይናገረናል በሚል እንደሆነ ይታወቃል። ዛሬ ደግሞ በኮቪድ በሽታ ዓለም እንዲህ በመላው ዓለም ከ50 በላይ አገሮች የተለያዩ ምርጫዎች ያሸጋግሩበት ወቅት ነው። እነዚህ ሰዎች ናቸው ታዲያ ህገ መንግስት ተሸረሸረ ብለው የሚጮሁት። ሌላ አንድ ምሳሌ ላንሳ። አቶ ቃሲም ፍቄ የሚባል የኦሮሚያ ክልል ተወካይ የፓርላማ አባል የነበረ አንድ ወቅት በአቶ መለስ ዜናዊ ትእዛዝ ያለመከሰስ መብቱ እንዲነሳ ጠይቆ ፓርላማው በሆነ አጋጣሚ ሳይሰበሰብ ይቀርና ያለመከሰስ መብታቸው ሳይነሳ ይቀራል። በማግስቱ ግን ጠቅላይ ሚኒስትሩ ፓርላማው ተሰብስቦ እንዲነሳ አስደረጉ። ይህ ነው እንግዲህ ህገ መንግስት ማክበር የሚሉት። ሌላው አንድ ምሳሌ ልጨምርልሽ። አቶ አባዱላ ገመዳ ፕሬዚዳንት ሆነው ተመርጠው ሲመጡ አቶ መለስ ግን ሂዱና ተመልሳችሁ ሌላ ምረጡ ብሎ አቶ አለማየሁ አቶምሳ እንዲሾሙ የተደረጉት። እንዲህ አይነት አምባገነን በኖረበት አገር ህገ መንግስት ነበር ህገ መንግስት መከበር አለበት ብለው ሲጮሁ በምን አንደበታቸው እንደሚናገሩ ይገርመኛል። እንዴት ይሉኝታ እንደጠፋባቸውና ህሊናቸው እንደሳቱ ማስተዋልም ይቻላል። ህወሀት ወያኔ የቆመበት ስር እየተበጣጠሰ ነው፣ እየተነቃቀለ ነው። አሁን የቀረው ግንዱ ነው። ግንዱ ማን እንደሚጥለው እንዴት እንደሚጣል በህዝብ ይሁን በመንግስት በፌደራል መንግስት ይሁን በራሱ ህዝቦች በቅርብ መናየው ይሆናል። በምዕራብ ወለጋ ዞን ላሉ አሳቢ ወረዳ ከባለፈው ማክሰኞ አንስቶ የመንግስት በጸጥታ ኃይሎች በወሰዱት እርምጃ ብላሉ አሳቢ ስር በሚገኙ በጓንጆ ኬላይና ጃርሶ ዳሞታ በተባሉ ስፍራዎች አምስት ሰዎች ህይወት ማለፉን የአካባቢው ነዋሪዎች ተናግረዋል። የንግድ ድርጅቶች ጨምሮ አራት መኖሪያ ቤቶችን መቃጠላቸውን የአካባቢው ነዋሪዎች አክለዋል። የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ኤልያ ኡመታ በበኩላቸው መንግስት በአካባቢው የህግ የበላይነት በማስከበር ላይ ይገኛል ብለዋል። የመንግስት ጸጥታ ኃይሎች ግን ከማስከበር ውጭ በነዋሪው ላይ ያደረሱት ጉዳት እንደሌለ አክለዋል።
የመንግስት ጸጥታ ኃይሎችና ሸማቆች መካከለ በነበረው ግጭት ምክንያት ጉዳት ይደርሰባቸው ካለም አጣርተን ይፋ እናደርጋለን ብለዋል። ከምዕራብ ወለጋ ዞን ግንቢ ከተማ በ20 ኪሎ ሜትር ርቀት ላይ በሚገኘው ላሉ አሳቢ ወረዳ ከሸማቆች ጋር ግንኙነት አላቸው በማለት የመንግስት ጸጥታ ኃይሎች በወረዳ ውስጥ የሚገኙ ወንዶ በተባለው ስፍራ በተለያዩ ስፍራ የሥራ ዘርፍ በተሰማሩ ግለሰቦች ላይ ጉዳት ማድረሱ ነዋሪዎች ገልጸዋል። አንድ ስማቸው እንዲገለጽ ያልፈልጉ በላሉ አሳቢ ወረዳ አዋጆ ከተማ ነዋሪ የመንግስት ጸጥታ ኃይል አደረሱት ባሉት ጥቃት በአዋጆ ከተማ ብቻ የሶስት ሰዎች ህይወት ሲያልፍ አራት ቤቶች ደግሞ ተቃጥለዋል። ድርጊቱ የተፈጸመው በምዕራብ ወለጋ ዞን ላሉ አሳቢ ወረዳ ዋንጆ ከተማ ነው። ታጣቂዎች ተቀልባላችሁ፣ ደብቃችኋል፣ መረጃም አቀብላችኋል ተብሎ ሰላማዊ ሰው ማሰር፣ ቤት ማቃጠልና በሰዎች ላይ ከፍተኛ ድብደባ አድርሰዋል። በሰላም ወጥቶ በሰላም መግባት አሳሳቢ በሆነ ሁኔታ ውስጥ ነው ህዝቡ ያለው። ቤት ከተቃጠለባቸው መካከልም አቶ ደሳለኝ የተባሉ ሐኪም ሲሆኑ ክሊኒክም ነበራቸው፣ አቶ ክፍ ያለው እና አቶ ኪዳኑ የሚባሉ ደግሞ በንግድ ስራ የተሰማሩ ሲሆኑ ቤታቸውና ያላቸውን ቡና ሳይቀር ተቃጥሎባቸዋል። ከሞቱት መካከልም አቶ አበያ ቀልባሳ የእንስሳት ሐኪም የነበሩ፣ አቶ ገማችስ ጫላ ወጣት መርጋ የተባለው የዋንጆ ከተማ ነዋሪና ተማሪ የነበረ ሲሆን ከትናንት በስቲያ ስርዓተ ቀብራቸው ተፈጽሟል። ቃኖ ኤፍሬም የተባለው ደግሞ በላሉ አሳቢ ወረዳ ጃርሶ ዳሞታ ቀበሌ ነዋሪና ዘመድ ለመጠየቅ ወደ ዋንጆ እያቀና ባለበት ሰዓት ነበር የተገደለው። አንዲት ሴትም ትናንት ጠዋት በላሉ አሳቢ ኬላይ በተባለ ስፍራ ህይወቷ አልፏል። ከሟቾች መካከል ቃኖ ኤፍሬም የተባለ የወለጋ ዩኒቨርሲቲ ሶስተኛ ዓመት ተማሪ እንደነበርም ተናግሯል። በከተማው በንግድ ስራ የተሰማሩ ሌላው ይላሉ አሳቢ ነዋሪ ሸማቂዎችን በገንዘብ ተደግፋለ ተብለው ቤታቸውና ሱቃቸው መቃጠሉን ተናግረዋል። እኔ በንግድ ስራ ነው የምተዳደረው፣ ያለኝ ንብረት በሙሉ ነው ያቃጥሉብኝ። ያለኝም ሱቅና አንድ መኪና ሙሉ ንብረት አቃጥለዋል። ሰላማዊ ሰው ይደበድባሉ፣ ሸኔ አለ እያሉ ያስራሉ። ስለዚህ ነው አካባቢውን ለቀን እየሸሸ ነው። አሁን በርካታ ሰዎች ቤታቸውን ለቀው ወደ ሌላ አካባቢ እየሸሹ ነው። የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ኤልያስ ኡመታ በዚህ ጉዳይ ላይ በሰጡት ማብራሪያ በአካባቢው የመንግስት ጸጥታ ኃይል ህግን ለማስከበር ከተሰማራ ረጅም ጊዜ እንደሆነ ተናግረዋል። በአካባቢው የተሰማራው የመንግስት ወታደሮችና በሸማቂዎች መካከል በተለያዩ ስፍራዎች ሰሞኑን ግጭት እንደነበሩ የገለጹ ሲሆን ሰላማዊ ሰዎች በመንግስት ጸጥታ ኃይሎች ስለሞታቸውና ቤት ስለመቃጠሉም ደግሞ ይጣራ መረጃ የለን ብለዋል። በአካባቢው ያለው ችግር ሰላማዊ መንገድ መፍታት ባለመቻሉ መንግስት እርምጃ እየወሰደ መሆኑን ኃላፊው ጠቁመዋል። በምዕራብ ወለጋና ሌሎችም አካባቢዎች ከዚህ ቀደም መንግስት ከአካባቢው ሰላም ለማስፈን ሲባል ለሶስት ወራት ያህል የስልክና ኢንተርኔት አገልግሎት አቋርጦ እንደነበረም የሚታወስ ነው። እኔ አዲሱ ደረጀ ነበርኩኝ። ትንሿ ቲቪ ቻናል ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመንካት አዳዲስ ቪዲዮ ስለቅ ናቲፊኬሽን ይገባላችኋል። ለዚህ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮውን ሼር አድርጉ፣ ላይክ አድርጉ። አስተያየት ሀሳብ ካላችሁ እታች ኮሜንቱ ላይ ስጡኝ። መልካም ጊዜ። ጋራጅ እንዳይመስላችሁ፣ ይሄ የተበላው ጋራጅ እንዳይመስላችሁ። ባለፈው ስፖኪዮ ነበር፣ አሁን ደግሞ ለምን ስፖኪዮ ብቻ ትበላለህ? ለምን ታዝናለህ በስፖኪዮ ብቻ? ምን ሁሉ ዳሽቦርድ ሙሉ አንድም ነገር አላስቀርልንም። በጣም ነው የማመሰግነው። ኪስ እንኳን የለንም፣ ባዶ ኪስ። ምን ወፍ ያው እንዲህ ስል ትወርቃለህ። ትራስ እንኳን ፀሐይ ሲመጣም ምንም መከላ ኮፍያ ታዞራል። የለም ወንድም አለም ስፖኪዮ አለ፣ ይሄኛ የለም። የውጭው ግን አስገብቶልኛል። በጣም ነው የማመሰግነው። በእውነት እኮ ነው፣ አንተ ትልቅ ሰው ነህ፣ ትልቅ ቦታ ትደርሳለህ። በሚቀጥለው ሙሉ መኪና ሰርቀ ደግሞ እንደምታኮራኝ። ትራስ የለም፣ ትወርቃለህ። ያራዳል ስላይ ነብራ ግርምሽ ድረስ። እሺ በግርምሽ አስደነገጥከኝ እኮ። እኔ ልደንግጥ በግርምሽ በግርምሽ በግርምቲ ግር በግርም እየብየሽ እግዚአብሔር ይስጥልኝ። ውለዱ ክበዱ። ከማን ጋር? ከግርምሽ ጋር። ወንድሜ እኮ ነው። ይውለድ ይክበድ ከደረሰ። ማን ነው ደረሰ? ስራ የለሽም እንዴ አንቺ? ስራ የለሽም? 10 ብር ሰጠው ብለሽ እኔ አንቺ ሰባ ዘር ማወቅ አለብኝ?